ሰዎች ተጋብዘው በጣም ተገፋፍተው ሊገቡባቸው የሚችሉ ወንጀሎችን አትስሯቸው አይልም አትቀርባቸው በጣም አጅብ ነው ማለት ከቀረበ መስራቱ ስለማይቀር ሌሎችን አትስሩ ሊል ይችላል መቃረቢያ የሌላቸዋል መዳረሻ የሌላቸው በቃ ሙባሽራት ያን ነገር የምታደርገው ከፋህሻ ጋር ከጽያፍ ወንጀል ጋር የተያዙ ነገሮችን ግን አላ አይደለም አትስሩ ይርም ያግዘ ማለት ነው አትቀርብ ካልቀረብ በቃ አማና ዩኒቨርሲቲ ያሉ ወጣቶች ምን አይነት ነገር ተሰማለ ላሳይመንት ላስፈላጊ ነገር ሊሆን ይችላል በርግጥ ነው ሰው ዝምብሎም ላይ ሰባሰብ ይችላል አጅነቢ እሷን ለማግባት የሚፈቀድለት ይሆን ይችላል ዋናውን ተግባር ፋሽን ጽያፍን ዝና አትፈጽሙ ቢሆን ኖሮ ሰዎች አዛ ዙሪያ ሊገኙ ይችላል መፈጸሙም ላይቀር ይችላል ይሆናል ለዛ ሲባል ዙሪያውን አንዱ ነጥብ ይሄን እይታም ሊሆን ይችላል እይታሁን ምን ችግር አለው ብሎ አንድ ሰው ሊዘናጋ ይችላል ከመቃረቢያውም ትልቁ ለዛ ሲባል አላህ ቁርአን ላይ ሆነ ያለው እዛ እንዳንገባ በር ላይ የሚከለክሉ على ارجلنا ادم تفطروا قاس المتا الا هذه الشجره ولا تقربا هذه اكتب لها منات هذه الشجره سبيسيفيك هنا مهونون يسيال بقى راسه عندي يقول تجلس هذه الشجره كادم وجهي دغمو ليلى كلام انطلعت مانن شيطان አደራ ተጨማሪኝ ለዚህ ከልካላና ላለህበት ነገር ደሞ ማነቆ ይሆነ እንድትፈጽም ወጥቶ ደሞ ምስብህ አንድ ተፈጥሯል ያ ተፈጥሮ ማነው ይብሊስ የሚባል ፈወስወስ ወስወስ ከተወደቀስ አደም ተወደቁ እንደዚህ ነገር ፈዓሳ አደም ረብ አመሱና ይሆነ ነገር ተከስተበት አሁን መፍትሄ ያስፈልጋል ወንጀል ላይ ከተወደቀ ሊወጣበት የሚችለው መፍትሄ ምንድነው ስንል አላህ ትልቅ አሁን ወደፊት የምናወራ ትልቅ በር አለ የምን በር የተውበት መሰለኝ እንዴት ነው ተውበት አላ ربنا ظلمنا انفسنا لمن تغفر لنا وترحمنا لنكونن من الخاسرين